አንዶኝ ስሸኝሽ ሁለት ሆነሽ ግቢ አምጪልኝ ስጦታ በመልኬ መስለሽ አሞሽ ከምታመም በይድነሽ ተመለሽ። በጣም ይቅርታ ትላንትና ትንሽ ተረብሽ ያስደበርኩሽ። እንደዛ ማድረግ አልነበረብኝ። ችግር የለም። እና ይቅርታዬን ተቀበልሽኝ ማለት ነው? የዛለት ምን እንደሆነ ካልነገርከኝ በፍጹም እንዳታስበው። በእናትሽ ስለሷ አትጠይቂ። ይቅርታዬን ከፈለከው ብዬ ነው። በመምሽና ገርብ ያቅተው ልቤት ካባባሩላት ገዳይ ይታልሙ ዋው ሌልት ነው የመሰልሽው። ወደድከው? በጣም ሰርጉን ዛሬ እናድርገው እንዴ? አንድ ሳምንት መታገስ ከብዶ ነው። ከዚህ በኋላ አይደለም አንድ ሳምንት፣ አንድ ቀን መታገስ አልችልም። እንግዲህ ትሞት እንደሆነ እናያለን። በቃ የኔ ፍቅር እኔ አዳራሽ ወልድ አንቺ ወደ ፎቶ ቤት ነሽ። እሺ አንዶኝ ስሸኝሽ ሁለት ሆነሽ ግቢ አምጪልኝ ስጦታ በመልኬ ብቻ ነበር ለሚተሰራ ስትለይ። ይቅርታ የሞተችዋን እጮኛዬ ስለመሰልሽኝ ነው። በጣም አዝናለሁ። ፈጣሪ ያጽናህ። ጆዬ በቃ ሄጃለሁ። እሺ ስቲቭ አልሄድክም? ጆዬ ሰው እየጠበቅኩ አሞሽ ከምታመም በይድነሽ ተመለሽ። በጣም የሚዋደዱ ካፕሎች ናቸው። እንዴት አታውቀውም? ልጅ እኮ እኛ ህንፃ ላይ ሱቅ አለው። ምናልባት ልብ አላልኩትም። ምን ነው ግን ስለ ልጅቷ ጠየቀኝ? አይ ዝም ብዬ ነው። እሷን የምትመስል ልጅ ሌላ ቦታ ያገኘች። ስለ እሷም ማውቀው ብቻ ነው። አመሰግናለሁ ጆዬ። መውደዴ በሆድሽ ቢያድር ቀንማታ ያመኝ ጀመር ተቀይሮ አደረ ጤናሽ ብለሽ ያቤ ለምን ሰው የሚልሽን አስቢ። ምን ችግር አለው? የምችለው ነገር ባረገልህ። እኔ ያለው ልብስ የሚያጥብልህና ምግብ የሚያበስልልህ ሰው እንዴት ትቸገራለህ? እኔ ቸግሮኛል አልኩሽ። ለምን አትይኝ? ለምን የራስሽ ህይወት አትኖር? እንዴት ልትኖር? ራስን ጨለማ ውስጥ አድርገህ እየኖርክ ለእኔ ጨለማ ውስጥ እስቲ አይኑን ገለጥ እንጂ አላሳዝንህም? አንተ ፍቅር እየተጎዳ መሆኑ ያቤ ደጋግሜ ነግሬሻለሁ። እኔ ልብ ውስጥ ፍቅር ሞቷል። አፍቅሬያታለሁ የምትላት ሴት ሞታለች። እሺ ሞታለች። ለእኔ አልሞተች። ሰምኛለሽ? ልዩ ለእኔ አልሞተች። ብቻ ነበር ባለሱቅ በረኪና ስጠኝ። ስትለይ ከማውስ አንቺን እኮ አይደለም ነው ያጣሁት። ያቢ አንዴ ፈች አንዴ ብቻ ነው ያቢ በእናትሽ እናውራ። እሱ መብት አይሆንም ያቢ። በቃ ተወኝ። በቃ ልሙትበት። ለምን ትሞቻለሽ? ያስመኛቸው የሚገባ እናታለሽ መገፋት ከማለት ባትወደኝ እንኳን እንደ ቅድም አይነት ሳታሳይ እስጢፍ ምን እየሆንክ ነው? ልዩ እያላቅም ምን እያሰብኩ ምን እያረኩ እንደሆነ ጭራሽ አላውቅም። በጣም ግራ ገብቶሽ። እኔም አውቀው ጠንካራ ውስጥ ቤት ሄዳ ይህንና ጥንካሬ እኮ አንቺ ነበርሽ።
አንቺን ካጣው ጀምሮ ክፉ እንደተሰበረ ክፉ ነው። እኔ ደስ እንዴ ለምን አልፈልግም? እንደዛ መታሰብኩ ነው ተሰዋስ ለዘማረጋችሁ የማይመስል ነገር አትወሪ። ያቢ ምንድነው? ምን ሆነሽ ነው? የተፈጠረ ነገር አለ? እስቲ እየቃዠው ነው መሰለኝ። እየቃዠው? ያቢ በቆመሽ ነው የምትቃዠው? ልዩን አየኋት መሰለኝ። ምን እናት በሰላም ነው? ምን ሆና ነው? ይቅርታ ሟቿ ሚስቴን ስለመሰልሻት በቃ ከፀሐይ ጋራ አንቺ አጥቼሽ ይቅርታ። እሺ ደንግጣ ስለነበረ ችግር የለውም። ጆሽ ጠይቃ አድራሻን ላከልኝ። ታዲያ ምን አጣሽ? በህልሜ እየመጣ አስጨነቅ። ለዛ ነው ላገኘ የመጣሁት። ከቋጥኝ የከበደ ችግር የነገረሽ ይቅር በይ። በምችለው ሁሉ ብረዳ ደስ ይለኛል። አመሰግናለሁ። ማውራት ከፈለግ በፈለግከው ሰዓት ደውልኝ ትችላለህ። እሺ ደህና ሁን። አልገባኝም። እስቲ ምንድን ነው የተፈጠረው? እኔም መጀመሪያ በጣም ይሄ እንዴት ሊሆን ይችላል? የኔ ጌታ ለምን አትረዳትም? በጣም እኮ ነው የምትወደው። እስጢፍ ደህና ነህ? ደህና ነኝ። አብረሃት በጣም ካለህበት ብቸኝነት ታወጣሃለች። ልጁ አልችልም ልጁ አልችልም ልዩ